ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ በርካታ ሰዎች የጨጓራ ህመም እየመሰላቸው አንዳንድ የጨጓራ ህመም የሚመስሉ ምልክቶችን ሲመለከቱ በቤት ውስጥ አንዳንድ ሕክምናዎች ያንን ነገር ለማስታገስ ጥረት ሲያደርጉ በኋላ ላይ ግን ህመሙ ጨጓራ ሳይሆን የተለያዩ የካንሰር እና የተለያዩ ህመሞች እየሆኑ እየተገኙ ለተለያዩ ችግሮች እየተዳረጉ ይገኛሉ። ስለዚህ ዛሬ ለዚህ ለጥንቃቄ ያህል እነዚህን ነገሮች እነግራቸዋለሁ። በተለይ በተለይ አንደኛ የጨጓራ ህመምም ሆኖ ከፍተኛ ደረጃ የሚደርሱ በፍጹም ችላ የማይባሉ የጨጓራ ህመም ምልክቶች አሉ። ሌላኛው ደግሞ በቤት ውስጥ ቀላል የጨጓራ ህመም እየመሰላችሁ ችላ እያላችሁ በኋላ ላይ የተለያየ የካንሰር ህመም ሆነው የሚገኙ አንዳንድ ምልክቶች አሉ። ስለዚህ በፍጹም የጨጓራ ህመም እየመሰላችሁ ችላ ማለት የሌለባችሁ ሰውነታችሁ ላይ እነዚህን ምልክቶች ካያችሁ በአፋጣኝ ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ ያለባችሁ የህመም ምልክቶች አሉ። እነዛን እነግራችኋለሁ። በተለይ ከካንሰር ጋር የተያያዙ ከጨጓራ ህመም ጋርም የተያያዙ ከፍተኛ ደረጃ የሚያደርሱ ህመሞች ናቸው። ምንድን ናቸው? ምን ማድረግ አለብን የሚለውን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ላይክና ሼር እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ጨጓራን ካነሳው አይቀር ከጨጓራው ልጀምር። በተለይ በተለይ እድሜያችሁ ከ55 ዓመት በላይ የሆናችሁ ሰዎች የጨጓራ ህመም በተደጋጋሚ የሚከሰትባችሁ ከሆነ በደንብ ምርመራ ማድረግ ይሄንን ነገር መቆጣጠር ያስፈልጋል። በተለይ እድሜ ከ55 ዓመት በላይ ሆኖ ጨጓራ በተደጋጋሚ እየተነሳባችሁ እናንተ ግን በቤት ውስጥ በተለያዩ ምግቦችን በማስተካከል የተለያዩ ባህላዊ ነገሮችን በመጠቀም ጨጓራውን እያስታገሳችሁት ሄድ ምጥት የሚልባችሁ ከሆነ ይሄ አደገኛ ነው። በኋላ ላይ ለጨጓራ ካንሰር ሁሉ ሊያደርሳችሁ ይችላል። ስለዚህ እድሜ በተለይ ከ55 ዓመት በላይ ተሆኖ የጨጓራ ህመም የሚደጋገም ከሆነ ሕክምና ተቋም ሄዳችሁ የጨጓራ ባክቴሪያ ነው፣ ቁስለት ነው፣ ምንድን ነው፣ ሌላ ችግር ነው ተብሎ በደንብ ተመርምሮ አስፈላጊው ህክምና ተደርጎ ይሄ ችግር መወገድ አለበት። ስለዚህ እንደዚህ አይነት ድግግሞች ያለው የጨጓራ ህመምን ችላ ማለት አያስፈልግም። ይሄን ማወቅ አለባችሁ። ሁለተኛው ምልክት ደግሞ ከፍተኛ የክብደት መቀነስ ነው። እንግዲህ ይሄ በተለይ መጀመሪያ አካባቢ ወፈር ያላችሁ ከነበራችሁ ወይንም ኖርማል የሚባል የሰውነት ክብደት ከነበራችሁ በኋላ ላይ እናንተ ራሱ ምክንያቱን ባላወቃችሁት መንገድ ይሄን ያህል ክብደት ልቀንስ ብላችሁ ጥረት ሳታደርጉ በራሱ ሰበብ ድንገተኛ የክብደት መቀነስ ሰውነታችሁ ላይ ከተከሰተ ይሄ ምናልባት የካንሰር ምልክት ሊሆን ስለሚችል በፍጹም ችላ ማለት የለባችሁም። እንግዲህ አንዳንዴ በስፖርት በዳይት የተለያዩ ነገሮች በማድረግ ክብደታችንን የምንቀንስበት ጊዜ አለ ሆን ብለን። ነገር ግን ይሄ ሆን ብላችሁ ክብደቴን ልቀንስ ብላችሁ ወይ አመጋገባችሁን ሳትቀይሩ ሳታስተካክሉ ወይ ስፖርት ሳትሰሩ ምንም ሳታደርጉ ሰውነታችሁ በራሱ ምክንያት እየቀነሰ እየቀነሰ ከሄደ ይሄ ከተለያዩ ካንሰሮች ጋር ሊያያዝ ስለሚችል ይህንንም ነገር ችላ ማለት የለባችሁም። ወደ ሕክምና ተቋም ሄዳችሁ ምርመራ ልታደርጉ ይገባል ማለት ነው። ሶስተኛ የምነግራችሁ ምልክት ደግሞ ምግብ ለመዋጥ መቸገር ነው። ይሄ በተለይ ምግብ ለመዋጥ የምትቸገሩ ከሆነ አንደኛ የጉሮሮ ካንሰር ሊሆን ይችላል። ሁለተኛ ደግሞ የላይኛው የጨጓራ ካንሰር ሊሆን ይችላል። ይሄም ምክንያቱን ባላወቃችሁት መንገድ እንደዚሁ ምግብ በምትመገቡበት ጊዜ ጉሮሯችሁ ለመዋጥ በጣም የሚቸገርባችሁ ከሆነ ይህንንም ችላ ማለት የለባችሁም። በተለይ ህመም የለውም እያላችሁ ችላ ማለት የለባችሁም። አንዳንድ ጊዜ እንደዚህ አይነት የካንሰር ህመሞች ከፍተኛ ደረጃ ካልደረሱ ምንም አይነት ምልክት ላያሳዩ ይችላሉ። አሁን ምግብ ብቻ ለመዋጥ እየተቸገራችሁ እየተናነቃችሁ፣ ነገር ግን ህመም የለውም ብላችሁ ችላ እንዳትሉ። የጉሮሮ ካንሰር፣ የላይኛው የጨጓራ ካንሰር ሊሆንባችሁ ይችላል። ምርመራ ይፈልጋል ማለት ነው። ሌላው ንፍፊት ካለባችሁ ነው። ይህ እንግዲህ ጉሮሮ አካባቢ
ንፍፊት ካለ ይህም እንደዚሁ ከተለያዩ ካንሰሮች ከተለያዩ ህመሞች ጋር ሊያያዝ ይችላል። በተለይ ንፍፊት ካለ በጣም መጥፎ ነው። ስለዚህ ይሄ ጉሮሯችሁ አካባቢ በመመልከት ንፍፊት ካለባችሁ ይሄም በምን ምክንያት እየተከሰተ ነው ብላችሁ የሕክምና ተቋም ሄዶ አስፈላጊውን ምርመራ ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ ደም ማስመለስ ካለ ነው። ይሄ ብዙ ጊዜ ከጨጓራ ህመም ጋር እያያዛል፣ ከአንጀት ቁስለት ጋር እያያዛል፣ ከተለያዩ ነገሮች ጋር ሊያያዝ ይችላል። ነገር ግን ደም የሚያስመልሳችሁ ከሆነ እጅግ በጣም በአፋጣኝ ወደ ህክምና ተቋም መሄድ መቻል አለባችሁ። አንደኛ የጨጓራ ቁስለት ካለ እንደዚህ ያደርጋል፣ አንጀት ቁስለት ካለ እንደዚህ ያደርጋል። ነገር ግን ይሄ ነገር ጸጥ ከተባለ እንደዚህ ደም በውስጣችሁ እየተፈጠረ ከሆነ እያስመልሳችሁ ከሆነ ኩላሊታችሁን፣ የተለያዩ የሰውነት ክፍሎቻችሁን በከፍተኛ ሁኔታ ሊጎዳ ይችላል። በአስቸኳይ ይሄ ደም መቆም አለበት። ስለዚህ ደም የሚያስመልሳችሁ ከጨጓራ ህመምም ከአንጀት ቁስለትም ከተለያዩ ነገሮች ሊሆን ስለሚችል እንደዚህ አይነት ነገር በፍጹም ችላ እንዳትሉ። ሌላው ደግሞ ተደጋጋሚ ማስታወክ ካለ ነው። ይሄ እንግዲህ ተደጋጋሚ ማስታወክም ካለ በፍጹም ችላ አይባልም። ይሄም እንደዚሁ ከጨጓራ ከአንጀትና ከተለያዩ ችግሮች ሊሆን ይችላል። እንግዲህ ይሄ በተለይ ከላይ ከደሙ ጋር ሊያያዝ ይችላል። መጀመሪያ ተደጋጋሚ እያስታወከ ችላ ስትሉ በኋላ ላይ ደም የቀላቀለ ትውከት ሊሆንባችሁ ይችላል። ስለዚህ ተደጋጋሚ ማስታወክም ካለ ቤት ውስጥ ለማስታገስ ከመሞከር ይልቅ ወደ ሕክምና ተቋም ሄዶ ምርመራ ማድረግ ያስፈልጋል ማለት ነው። ሌላው የደም ማነስ የሚከሰትባችሁ ከሆነ ነው። እንግዲህ የደም ማነስ በብዙ ምክንያት ሊከሰት ይችላል። በተለይ የጨጓራ ህመም የሚያመጣው የደም ማነስ ከሆነ አሁን ጨጓራ ህመም፣ ጨጓራ ደም ሲያስመልሳችሁ፣ ምግብ እንደ ልብ ጨጓራችሁ መቀበል ባለመቻሉ የተነሳ ምግብ በበቂ ሁኔታ ሰውነታችሁ ማግኘት እየቻለ ስላልሆነ በተለያየ ምክንያት የደም ማነስ ካጋጠማችሁ ይሄም በጣም ግልጋሎት ህክምና ይፈልጋል። ስለዚህ የደም ማነስ በጣም በከፍተኛ ሁኔታ ካለ ወደ ህክምና ተቋም እንድትሄዱ እመክራለሁ። ሌላው የሆድ እብጠት ካለ ነው። እንግዲህ ሆዳችሁን ምክንያቱን ባላወቃችሁት መንገድ በጣም የሚነፋ ሆዳችሁ የሚያብጥ ከሆነ ይህም ከተለያየ ምክንያት ሊሆን ይችላል። ከጨጓራ ቀለል ቀለል ባሉ ጨጓራ ባክቴሪያዎች የሆድ መንፋት ሊከሰት ይችላል። ከጉበት ህመም ሄፕታይተስ፣ የጉበት ህመሞች እንደዚህ አይነት የሆድ መንፋት ችግር ያመጣሉ። ሌላም የሆድ እቃ የተለያዩ ክፍሎች ስላሉ የተለያየ ችግር ሊሆን ይችላል። ስለዚህ ሆድ እብጠት ካለባችሁ ይሄንንም በፍጹም ችላ እንዳትሉ። ሌላው ደግሞ የአይን ቢጫ መሆን ካለ ነው። ይሄ አይናችሁ በጣም ቢጫ የሚሆን ከሆነ በዋናነት የጉበት ህመም ሊሆን ይችላል። ነገር ግን ሌላ ምክንያት ሊኖረው ይችላል። ስለዚህ አይናችሁ ቢጫ የሚሆን ከሆነ ይህንንም ችላ እንዳትሉ። በአጠቃላይ እነዚህ አሁን የነገርኳችሁን ምልክቶች ሰውነታችሁ ላይ የምታዩ ከሆነ በአስቸኳይ ወደ ሕክምና ተቋም ሄዳችሁ ችግሩ ሳይባባስ መፍትሄ ማግኘት ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ ላይክና ሼር እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ